ኢትዮጵያ ከአባይ ወንዝ እስካሁን መጠቀም የቻለችው ሊሰጥ ከሚችለው አገልግሎት ከአንድ በመቶ የማይበልጥ ነበር። አሁን ግን በቀደመ ታሪኩ ላይ ቀጥል ከኢትዮጵያውያን ላብና ደም ጋር ተማምሏል። ዛሬ ሌላ ታሪክ ተጽፏል። ለእኛ ኢትዮጵያውያን የተፈጥሮ ጸጋችን በሆነው ወንዛችን ላይ የገነባ ነው ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ማለትም የ13 ቢሊዮን ኪዩቢክ ሜትር ውሃ ሙሌት ተጠናቋል። ኢትዮጵያውያንና የኢትዮጵያ ወዳጆች እንኳን ደስ አላችሁ ያሉት የውሃና መስኖ ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ዛሬ የሁለተኛው ዓመት የህዳሴ ግድብ ሙሌት ተጠናቆ ውሃው በግድቡ አናት ላይ ፈሷል ሲሉ ለህዝብ አብስረዋል። ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጧት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል እና በአሁኑ ጊዜ እንደምታዩት ከጀርባችን በግድቡ አናት ላይ ውሃ ይፈሳል። በግድቡ ሁለት ቦተም አውትሌት የምንላቸው እንደዚሁ ውሃ ይፈሳል ወደ ታችኛው ተፋሰስ ሀገሮች ማለት ነው። ተፈጥሮ ለርትዕ ያደላች ይመስል በተፋሰሱ በክረምቱ የነበረው የዝናብ መጠን ከፍተኛ መሆኑን ተከትሎ ሁለተኛው ዙር በፍጥነት ሊሞላ መቻሉን የገለጹት ሚኒስትሩ ለግድቡ ከፍታና ውሃ አያያዝ ሁኔታ ጋር በተገናኘ በ2013 መሰራት የነበረባቸው ተግባራት በጊዜ ሰሌዳቸው መሰረት መከናወናቸውን ገልጸዋል። ከቦተም አውትሌቱ በላይ የግድቡን ከፍታ መጨመር 11 ተርባይኖች ውሃ የሚመግበው የፔንስቶክ የምንላቸውን የብረት ስራ ግድብ ውስጥ የመስራት እንደዚሁም የነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደኋላ መከላከል ያስቻለንና የውሃውን መጠን በሪዘርቫር ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የድራፍት ቲዩብ ጌትስ ይባላሉ። እነኚህንም አራት በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል። የውሃ መስኖና ኤነርጂ ሚኒስትሩ አክለው በቀጣይ ሁለቱ ተርባይኖች እንዲያመነጩ የሚያስችል ስራ ይሰራል ያሉ ሲሆን በቅርብ ወራት ለማጠናቀቅም ይሰራል ብለዋል። ቀጣይ የሚኖረን ትልቁ ስራ እንግዲህ የተርባይኑን ተከላ ሁለቱንም ተርባይኖች ተከላ አጠናቀም በሁለቱ ሶስት ወራት ውስጥ የዚህን ኃይል ማመንጨት ስራ ወደ ተግባር ማስገባት ነው ማለት ነው። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁን ተከትሎ ወደ ታችኛው ተፋሰስ የሚሄደው የውሃ መጠን ላይ ምንም አይነት የውሃ መቀነስ አያጋጥምም ሲሉ የገለጹት ስለሺ በቀለ በአንድ ሰከንድ 900 ሜትሪክ ኪዩብ ውሃ በሁለቱም ማስተንፈሻዎች በኩል እያለፈ ይገኛል ነው ያሉት። በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ ፐር ሰከንድ ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊዮን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ ቢያልፍ ኖሮ ኦልሬዲ ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጠማት ነበር። የሁለተኛው ዙር የውሃ ሙሌት ውጤቱ ሁለት ተርባይኖችን ለማንቀሳቀስ የሚያስፈልገውን የውሃ መጠን ይዟል። በዚህም ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ ደስታቸውን እየገለጹ ይገኛል።